የዛሬ 6 ወር ከነበረው የሰላም ሁኔታ በእጅጉ የተሻለ የሰላም ሁኔታ አለ። አሁንኛ የሚያስፈልገን ሰይፍ የሰላም የይቅርታ የፍቅር መሆን አለበት። የሰላም ጭላንጭል ስናገኝም 10 20 እርምጃ ቀድመን የምናከናውነው ሰላም ስለምንፈልግ። በሰላም ጊዜ ሎጂካሊ አሳምኖ ለሰላም መዝመት ቀላል ጉዳይ አይደለም። ሰላም ከጦርነት ያልተናነሰ ስራ ትጋት ይጠይቃል። ምን ጊዜም ሰላም ሲባል የአንድ ሰው ህይወት ማትረፍ ስለሆነ እኛ ቀድመን ግንባር ቀደም ሆነን ለዚያ ሰላም የምንተጋ መሆን አለብን። አዎንታዊ ሰላም ለማምጣት የሚያስፈልጉ የንግግር፣ የምክክር፣ የመቀራረብ፣ የመተማመን ስራዎች በስፋት ተጀምረዋል። እነዚህ ይጠናከራሉ።